የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን መጽሐፈ ነህምያ ምዕራፍ 2 ቁጥር 20 የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን ከአንድ አመት በፊት በደቡብ ክልል በሃዲያ ዞን በወንጌል ቀዳሚነቷና ስለ ወንጌል ብዙ ዋጋ የከፈሉ አባቶች ምድር በሆነችው ሆሳና ከተማ ሁለገብ ስታዲየም ከነሐሴ 25 እስከ 28 በተደረገው ታላቅ ኮንፈረንስ እግዚአብሔር አምላክ ለብዙዎች ድንቅና ተአምራትን አድርጎ ወንጌል በኃይል የተሰበከበት ለብዙዎች መጽናናትና ለምድሪቷ በረከት ሆኖ አልፏል። ብዙም ሳይቆይ በጥቂት ወራት ልዩነት የኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን ሆሳና አጥቢያ ተተከለች። በዚህም እግዚአብሔር አምላክ ለብዙዎች መልካም ነገር እያደረገ ባለበት በዚህ ጊዜ ከሆሳና ከተማ የሌሞ ወረዳ አስተዳደር ለኢየሱስ ድንቅ ሥራ ለማቀፍ ቤተክርስቲያን የአምልኮ አዳራሽና ለተጓዳኝ ፕሮጀክቶች ግንባታ የሚሆን 50 ሺህ ካሬ ሜትር በስጦታ ሰጠ። ሌላኛው የምስራች ነበር። የቦታ ግንባታውን ለማስጀመር የመሰረት ድንጋይ የሚጣልበትን ቀን ምክንያት በማድረግ ሐምሌ 27 እና 28 2011 የሁለት ቀን ኮንፈረንስ ተዘጋጅቶ ነበር። በኮንፈረንሱ ላይ የተገኙ የሆሳዕናና አካባቢው ቅዱሳን ይህ ፕሮጀክት ከተለያየ አቅጣጫ ለትውልድና ለሀገር ለአካባቢው ነዋሪዎች ወንጌልን ስርጭትና ማህበራዊ ፋይዳው ምን ይመስላል ስንል ከእነርሱ ጋር ቆይታ ማድረግ ወደናል። ያው ይሄ ከሁሉም የተደበቀ አይደለም። ሁሉም ሰው እንደሚያውቀው ቤተክርስቲያኒቷ ከተመሰረተች ወደ 10 ወራቶች አካባቢ ነው። በእነዚህ 10 ወራት ውስጥ በህዝብ መካከል በአገልግሎትም አንጻር ስትመረከች በጣም ትልቅ ተጽዕኖን አሳደራለች። ለብዙ ሰዎች ደግሞ ብዙ አዳዲስ ጌታን የሚቀበሉ ሰዎች በህዝብ መካከል ለታመሙ ሰዎች ተጸልያው በብዙ ትልቅ ተጽዕኖ ውስጥ ያሉ ሰዎች ነፃ የመውጣት እንዲስሙም ድንቁ ኢየሱስ ድንቅ ያደርጋል እንደሚባልም ድንቅ የሆኑ ስራዎች ብዙ ነገሮች ተሰርተዋል። አሁን ደግሞ አልፎ ያው በመጀመሪያ ቤተክርስቲያን ያው የሆነች በተጣበበች ቦታ ላይ ነበር አምልኮ ስታደርግ የነበረው። አሁን ደግሞ ያው ሰፊ የራሷን ግንባታ ለመጀመር አሁን ኮንፈረንስ እያደረገች ነው የምትገኘው። ትልቅ የሆነ ነገር ያው የራሷ የሆነችውን ነገር ደግሞ አሁን ጀምራለች። በአገልግሎቷ ደግሞ በጣም በብዙ ስፋትና ርቀት እየሄደች ነው ያለችው። በጣም ጠቃሚ ነገር ነው። በተለይ አሁን ከዚህ አዲስ አበባ ሄዶ ለመገልገል የሚፈልጉ አሉ። አዋሳ ሄዶ ለመገልገል ትራንስፖርት የሌላቸው የተጎዱ አሉ። አቅመ ደካሞች አሉ። ይሄ ራይ መጥቶ እዚህ አጠገባቸው በሆነ ሰዓት በጣም ደስታ ነው የተሰማን ያለ ነው እና ይህን ራይ እግዚአብሔር ራዩን ሰጥቶት እዚህ ሆሳና በትላልቅ ሽማግሌዎች ጸሎት ነው ወደዚህ እንዲመጣ የሆነው። በጣም ደስ ብሎናል። ከምንም በላይ ደስታ በጣም ነው የተሰማኝ ትላንትና ይህን ነገር በማየት። የመሰረት ድንጋይ በመጣሉ ብቻ አይደለም ወላይታም ተቀብያለሁ ብሏል። 3 ቦታ ተቀብያለሁ ብሏል። ግን የሆሳናውን አስቀድማለሁ ያድያ ዞንን በጣም አስቀድማለሁ ብሎ በመናገሩ በጣም ደስተኛ ነኝ እና ህዝቡም ደስታ ተሰምቶታል። እኔ ይህንን ራእይ የእግዚአብሔር ሰው ይህን ራእይ በእኛ አሁን መጀመሪያ በጀመረበት መነሻ በሆነበት ቸርች ላይ በሆሳና ይህን ራእይ ሲያመጣ 25 ሺህ ካሬ ሜትር ብሎ ራእዩን ሲያመጣ እኔ በጣም ብቻ የእግዚአብሔር ነገር በውስጤ ስላለብኝ እግዚአብሔር ተናግሮ አያሳፍርም። ለምን የሆሳናን አካባቢው ሰው በመሆኔ መጠን አካባቢውን አውቃለሁ። 25 ሺህ ካሬ ሜትር ስፋት ወደ የት ነው ሊኖር የሚችለው የት አካባቢ ሊኖር የሚችለው የሚባል አይነት ውስጥ ነበረና የገባሁት እና ከዛ በጣም በቃ እግዚአብሔር አንተ ትችላለህ። የእግዚአብሔር ሰው ካየው አንጻር ከሰማው አንጻር ነው የተናገረው፣ ከስጋው አይደለም። ጌታ አንተ ተናገረ አታሳፍርም ብዬ ነበረ እና በኋላ 50 ሺህ ካሬ ሜትር ተሰጣላ ወንድ ለጂሰስ ወንዳልፉ ቸርች 50 ሺህ ካሬ ሜትር የሃዲያ ዞን አስተዳደር አጸደቀ የሚባለውን ነገር በሰማው ሰዓት እውነት አልመሰለኝም። እግዚአብሔር ክብሩን ይውሰድ። የተናገረ እግዚአብሔር አድርጓል። እኛ የምንሰጠው ለእግዚአብሔር ክብር ብቻ ነው፣ ለማንም አይደለም። እግዚአብሔር ይባረክ። በጣም ደስ ብሎናል እና አሁን ይህንን እዚህ አሁን ከጀመረበት ይሄ ቦታ ከተገኘው በኋላ እኛ ከጎኑ ሆነን በጸሎትም ባለን እግዚአብሔር በሰጠው ነገርም ከጎኑ ሆነን ለመስራት ዝግጁ ነን። በጣም ደስ ብሎናል። የሆሳና አካባቢ ህዝብ ይህንን በሰማ ሰዓት
ይሄ 50 ሺህ ካሬ ሜትር ደግሞ ብዙ የህብረተሰብን መጠቀም የሚችል ነገር ትምህርት ቤት አለ፣ ሆስፒታል አለ፣ የአሚልኮ አድራሽ አለ። ይሄ ሁሉ የህብረተሰብን መጠቀም የሚችል ነገር ስለሆነ እግዚአብሔር መጀመሪያ ከዘመናት በፊት ያሰበውን በዚህ ስፍራ ላይ ዛሬ የታሰበው ሳይሆን መጀመሪያ ከዘመናት በፊት የታሰበውን እግዚአብሔር አድርጓል። ስሙ ይባረክ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔ በሃይማኖቴ ኦርቶዶክስ ነኝ። የዚህን ፕሮጀክት መጀመር እኛ ጋር መጥተው እነዚህ ወንድሞች ከኛ ጋር ለመግባባት ቦታ እንድንሰጣቸው ለመጠየቅ ከመጡበት ጊዜ ጀምሮ እኔም የኔም የወረዳው ዋና አስተዳዳሪ የተለያዩ ጫናዎችን ወደ ጎን ትተን ሌሞን እንደምታቋስ በተለያዩ ፕሮጀክቶች ኢንቨስትመንት በሚል ስም መሬቶች ይወሰዳሉ። እኛ ግን የትኛውንም ቢሮክራሲ ሰብረን ሰው ማዳበሪያ ፋብሪካ ሊኖረን ያስፈልጋል፣ ከብት ማርቢያ ሊኖረን ያስፈልጋል፣ የተለያዩ ለስጋችን የሚሆኑ ፕሮጀክቶች ያስፈልጉናል። ትልቁ ነገር ትውልድ የሚድንበት ወጣቶች ራሳቸውን በእግዚአብሔር እይታ ውስጥ አድርገው የሚያልፉበት ፕሮጀክት ስለነበረና በመጨረሻ ሲገለጽ የነበሩ ሁለቱ ወጣት ልጆች እኛ ቢሮ ሲመጡ በፈገግታ እየተቀበልናቸው የነሱ ጉዳይ ብቻ እንዳይሆን አድርገን ስንንቀሳቀስ የነበረበት ሂደት ዛሬ ሰምሮ የመሰረተ ድንጋይ ተጥሎ እዚህ በጋራ ተደስተን እንድናሳልፍ የረዳን እግዚአብሔር የተመሰገነ ይሁን። አንድ እንደኔ አሁን ሁለት ነገር በሁለት አንግል ነው የማየው። በዙሪያ ላይ የምታየው ሰዎች ኢንቨስት ለማድረግ ወደዚህ ከተማ የመጡበትና ኢንቨስት ያደረጉበት ሁኔታዎች አሉ። ነገር ግን ይሄ ሜዳ ለእግዚአብሔር ቤት አገልግሎት ለሰዎቹ በረከት መሰጣቱ ከየትኛውም ኢንቨስትመንት የተለየ እግዚአብሔር ወንጌል የሚሰበክበት የእግዚአብሔርን መዳን የእግዚአብሔርን ቃል ሰዎች የሚሰሙበትን እድል መፈጠሩ በጣም ትልቅ ነገር እና ለማህበረሰቡ ለአካባቢ ነዋሪ ለዞኑ ህዝብ ጥሩ ነገር ብዬ ያሰብኩ። ሁለተኛ ደግሞ ይሄን ያደረገው አካል ራሱ ያው በጣም ደስ የሚል ነገር ነው። ምክንያቱም ሰዎች በተለያዩ አንግል በተለያዩ ነገሮች ላይ ያሉ ሰዎች ወደዚህ እግዚአብሔርን ቃል የሚሰሙበትን አጋጣሚ እንዲፈጠርና እግዚአብሔርን እንዲሰሙ በተለያዩ ነገሮች ላይ ታስሩ ያሉ ሰዎች የእግዚአብሔርን ቃል የሚሰሙበትን እድል እንዲፈጠር የተደረገበት ሁኔታ በጣም ደስ የሚል ነገር ነው። የምትደገፍም ነው። አዎ፣ እዚህ ጋር ፕሮጀክቱ ከመገንባቱ ትልቁ ነገር በጣም የአካባቢውን ህብረተሰብ በጣም ተጠቃሚ የሚያደርግና እና የአካባቢውን ህፃናቶችን እና አረጋውያንን የሚረዳ በጣም ብዙ ሰፋ ያሉ ተግባራትን የሚተገብር በጣም ደስ የሚል እና ለሌሎቹ የተለያዩ ነገሮችን አዳዲስ ነገሮችን የሚችር ሆኖ የሚገኝበት ሂደት ነው የሚፈጠረው። ከሁለት አንጻር ነው ማየው። እኔ የመጀመረው ነገር የሰዎች ነፍስ መዳን ነው። ሰዎች ክርስቶስን አምነው የዘላለም ህይወት ማግኘታቸው ከምንም ይበልጥ የመጀመረው ነገር ነው። ሁለተኛው ብዙ ሰዎች ከተለያየ በሽታ ከተለያየ ኃጢአት ከዓለማዊ ነገር ተፈውሰው ከዛ ወጥተው ለእግዚአብሔርም ለቤታቸውም ለህብረተሰቡም ለመንግስትም ጠቃሚ ህዝብ ይሆናሉና እና በጣም ጥሩ ነው ማለት ነው። አሁን ለመንግስት ስራ ይቀላል። ለምሳሌ የፖሊስ ስራ ይቀላል፣ ወንጀለኛ ይጠፋል። ሰው ንስሐ ገብቶ ክርስቶስን ሲከተል ወንጀል አይሰራም። የፍርድ ቤት ስራ ይቀላል። ምክንያቱም ተኮሶ ፍርድ ቤት የሚሄድ ሰው እዚህ ጋር ጌታን ተቀብሎ ለክርስቶስ ሲኖር በቃ ጥሩ ዜጋ ይሆናል። ስለዚህ ለሀገርም ለቤተሰብም ለማህበረሰብም በጣም ጥሩ ነው ማለት ነው። እንግዲህ እዚህ ጋር እዚህ ፕሮጀክት ተከፍቶ እዚህ ቸርች መከፈቱ ለህዝብ ለተቸገረው ህዝብ ለአረጋውያን ወላጅ አባት ለሆኑ ህፃናት በጣም አስፈላጊ ነው። ይህም ብቻ አይደለም፣ የአካባቢ ህዝብ ደግሞ ስራ ያገኛል። ስራ አጥተው ስራ ያገኛል። እዚህ አካባቢ ህዝብ ነው እድለኛውን ስራ የሚያገኘው። ለዚህም በጣም ጥሩ አጋጣሚ ነው ብዬ ነው የማስበው። በጣም ይገርማል። ለዚህ ጉዳይ እኔም ባለቤቴም ልጆችም እኔ ታስሬ ምድረ በዳ ላይ እያለን ራሱ በጣም ለዚህ ወደዚህ አገር መች ነው ገብቶ
እግሩ እንኳን እርግጦ እኛ ይሄ መስረቱ ለኔ ከባድ ነው ግን መች ነው እግሩን እርግጦ ስቴዲየም እንኳን አገልግሎ የሚሄደው ይያልን ነበር እንደገና ስናይ ትላንት ነው ባላቤቴ ሌላ ሀገር ካለውበት ነው ደውላልኝ የመጣሁት እና ያዲያ ዞን አስተዳደር በዚህ አጋጣሚ በጣም ላመሰግነው ወዳለሁ በዚህ በጥቂቱ አይቆምም ብየ ነው የምገምተው በጥቂቱ በዚህ አንቆም ያሰፋል ብየ ነው ማስበው ዞኑም ክልሉም ያሰፋልናል ብየ ነው እኔ ውስጥ የምገምተው በዚህ በጥቂት ቦታ አንቆምም ስለዚህ አሁን በዚህ ኮንፈረንስ ላይ የተሰማኝ ነገር ብዙ በሽተኞች ይፈወሳሉ ያልተቀበሉት ይቀበላሉ ሐዋርያቶች ይነሳሉ ነቢያቶች ይነሳሉ ምድሩን እንኖርሳለን ብየ ነው በቃ በዚህ ውስጥ ጓጉቶ የመጣሁት እዚህ እግዚአብሔር በሰጣውና የከተማ አስተዳደር በሰጣው ምስራ በጣም ደስተኛ ነኝ ለምንድነው ቦታ ላይ ተከራይቶ ቦታ ነበር ያገለግሉ የነበሩትና አሁን ደግሞ አንደኛው እግዚአብሔር ነው ሰው የሚቀሰቅሰው በዛው ምስራ ቦታ ተሰጥቶ ድንጋይ በመስረቱ በጣም ደስተኛ ነኝ በዛው ምክንያት ደግሞ ኮንፈረንስ ብዙ በሽተኞችና ብዙ ጥያቄ ላለባቸው ሰዎች ደግሞ መልሶ ነው የሚገኛላቸው ነው ሰው ኮንፈረንስ ሲደረግ ሌላ ነገር ነው የሚያስበው በዛው መሃል ላይ ከቅርብም ከሩቅም መጥቶ በሚገለገለው ላይ አን ያንዳንዱ መድረክ ቦቱ በመውጣት ሳይሆን እዚሁ እግዚአብሔር በመና አምኑ በመቀበል ብዙ ሰው ፈውስ እንደሚያገኝ ነው ንጉስ በዚህ ሜዳ ላይ ብዙ አይነት ሰው ታገኛለሽ ብዙ አይነት ሰው ላይ ለብዙዎች ማልክት የሚደርሰው በተናገረው ቃል አምኑ በሚቀበል ሰው እኔም በዛ ተፈውሽና ብዙ ነገር ተደርጎልኝ አቃለ አምን በመባል ብቻ ማለት ሜዳ ላይ በመደረብ ኮንፈረንስ ላይ ሞር የሚጠቀመው ህዝብ ነው በመምጣቱ ላይ ህዝብ እንጠቆ በመንት ነው ባቶ በኢቨን ቸርች ሄዶ ማይገለገል ኢቨን ሄዶ ጋስቶስ ኢንዲቪዥዋሊ አገኝቶ ማይገለገል ህዝብ ላይ በመርሰብ ማይገለገል ብዙ እግዚአብሔር ምረዳቸው ነገሮች አሉ ብየን ማስበው አው በጣም ደስተኛ ነኝ እዚህ ኮንፈረንስ ላይ በመገኘቴ ሌላ ሐዋርያው እስራኤል ዳንሳ በሆሳና ከተማ መጥቶ የመሰረት ድንጋይ በዚህ ቦታ ላይ በመትከሉ በጣም ደስተኛ ነኝ በጣም እድለኛ ነን ደሞ እኔ ብቻ ሳልሆን መላው የሆሳና ህዝብ በጣም ደስተኛ ነው ከዛሬው ዕለት በቅርብ ቀናት እግዚአብሔር አምላክ ያከናውናል በማለት ያቀደረን ያመልኩ አደራሽና ሌሎች የልማት ስራዎችን ያካተተ ስራ ለመስራት በይፋ ለመግለጽና እንዲሁም የስራውን መስራት ድንጋይ ለማስቀመጥ መጥቻለሁ። ይህ ትልቅ ለሀገርና ለትውልድ የሚጠቅም ፕሮጀክት ከዳን እንዲደርስ የአካባቢው ነዋሪዎችና በተለያየ ቦታ ያሉ ቅዱሳን ምን ይጠበቅባቸዋል ስንልም ጥያቄያችንን አንስተናል። እዚህ ጋር በሚሰሩ ፕሮጀክት ላይ ተረቃሚው እኛ ነው የምንጠቀመው። ሁለተኛ አን እግዚአብሔርን ከእግዚአብሔር ጋር የምንታረቅበት እግዚአብሔርን ቃል የምንሰማበት ሰዎች ከስረት የሚፈቱበት እንግዲህ ነፃ እግዚአብሔርን ቃል ሰምተው ወደ ነፃነት የሚወጡበት ሆኖ ሁለተኛ ደግሞ እዚህ በሚሰራው ፕሮጀክት ላይ የአካባቢ ማህበረሰብ ምን ይጣቀማል ልጅ ወጣቶች ስራአጦች ወይ በፕሮጀክት ላይ ተጋብተው ታቅፈው አንድ በጎናቸው እንግሊዝኛ ያገለግሉ በሌላ ደግሞ ራሳቸውንም በጥሩ ወጥ ጥሩ ነገርን የሚሳተፉበትና የስራ እድል የሚያገኙበት ፕሮጀክት በመሆኑ በጣም ደስ ይላል። እኛም ከጎናችን ከምንጠበቅን ሁሉ እናደርጋለን ከአገልጋዩ ጎንም እንሆናለን እግዚአብሔርን ጸልያለን እግዚአብሔር ይረዳል። አዎ ይሄኛውን ራይ ለማሳካት በተለያዩ ዓለማት ላይ ያሉትም ይሁን በሆሳና ዙሪያም በኢትዮጵያ ዙሪያም ያሉ ቅዱሳን በአጠቃላይ ለዚህ ተግባርና ለዚህ ራይ ከጎን እንዲቆሙ መልእክቴን አስተላልፋለሁ። ይሄ ትልቅ ነገር ነው። እንግዲህ ኢትዮጵያዊ የሆነ ህዝብ ሀዲያ ብቻ አይደለም ከምባታ ብቻ አይደለም ኢትዮጵያዊ የሆነ ሁሉ በሀገር ውስጥም በውጭም ሀገር ያለ ህዝብ ሁሉ ለዚህ ትልቅ ራይ እግዚአብሔር ለመከብርበት መንግስትን ለሚያግዝ ለዚህ ትልቅ ራይ ሁሉም ሰው በገንዘቡም በጸሎቱም በጉልበቱም በነብረቱም ሁሉንም ነገር በመስጠት አብሮ ከጎኑ ሊቆም ይገባል ላለው ይሄንን ነገር የሚጣላ ትምርት ቤትን የሚጣላ ሆስፒታልን የሚጣላ ነፍሳትን የመዳን ነፍሳትን የመዳንን የሚጣላ ከሰይጣን ባስተቀር ሰው ልጅ ሆኖ የሚጣላ አይኖርም የእግዚአብሔር ሰው ነው። ሆሳና አከባቢ የቃል ኪዳን አገርናት የቃል ኪዳን ከተማናት ሆሳና ከተማ እኛ የምናቀው መነሻ የሆነበት የብዙ አባቶቻችን ለክርስትና ይሄንን ብርሃን ወደዚህ ከተማ ለማስገባት በብዙ መንገድ ያለፉበት ስለሆነ ይሄ ብርሃን እንዲቀጥል ትውልድ ከጎን እንዲቆም በጸሎት ህዝቡ ከጎን እንዲቆም መጀመሪያ ይሄንን መሰረት ከተጣለበት ሰዓት
ለዚህ መሰረት መነሻ የሚሆነው ጻሎት ነው። ከሁሉም ነገር መቅደም አለበት ጻሎት ስለሆነ ትውልድ ህብረተሰብ ይሄንን ቻናል ወይም ይሄንን ወንድ አልፎድ ቸርች ይሄንን ድርጅት ወይም ይሄን ፕሮጀክት ምን መደገፍ ያለበት ሁሉ በጻሎትና ባለው ነገር ከጎኑ ከእግዚአብሔር ሰው ጎን መሆን እንድንችል ጌታ ይርዳን ጌታ ይርዳቸው ሁሉም ከጎን እንሁን እና በረታታ ስራው ይሰራ የእግዚአብሔር ስራ ይቀጥል እግዚአብሔር ስራውን ይስራ በጣም እኛው እዚ ኢትዮጵያ ውስጥ የሚያላችሁ የወሳና ተወላጆች እና በውጭም ያላችሁ በሌላው አጉር ያላችሁ ይሄን ራዕይ አብረን ከጎንናችሁ እንድደግፉ መልእክቴን አስተላልፋለሁ። ይሄንን ራዕይ ማንም ከሀገር ውጭም በሀገር ውስጥም ያላችሁ በገንዘባችሁም በሙያችሁ መጥተው ቢደግፉ የበረከቱ ተካፋይ ነው። እኛ ለእግዚአብሔር ምናደርገው ነገር የለም። እኛ ባደረግንበት አሻራ እግዚአብሔር ደግሞ ይበልጥኛን እንደሚባርከን እርግጠኛ ነን። እግዚአብሔር እድሉን ስለሰጠን በሩን ስለከፈተልን ተጠቃሚ እንድንሆን ነው ነው ማለት። ይገርማል። እኔ አንድ መልእክቴን ማስተላልፈው እዚህ ጋር ከተማ ውስጥ ላይ ያሉት አይደለም ሆሳና ማረሚያ ላይ ያሉት ታራሚ ወንድሞቼ ብዙ በጉልበት በብር በባጀት ይረዳሉ ብዬ አስባለሁ። የዚህ አካባቢ ተወላጆች በአፍሪካ ላይ ያሉ፣ አሜሪካ ላይ ያሉ፣ እንግሊዝ ላይ ያሉ፣ ጣሊያን ላይ ያሉ የከምባታም ልጆች እንደዚህ የጉራጌ የተለያየ ልጆች በተለያየ ቦታ አሉ። ሰዎች ለተለያየ ነገር እንኳን እጁን ይዘረጋል። ለዚህ ከሐዋርያው እስራኤል ደንሳ ጎን ጋር ብር የለለን ጉልበታችን ብር ያለን ብራችን እየሰጠን ከጎን ሆነን ወደዚህ እንኳን መምጣት ያቃተው በጉልበቱ እየተንበረከከ ወደ አምላኩ እየጮኸ እግዚአብሔር የጀመረውን ይጨርስልናል አምናለሁ። ሐዋርያው እስራኤል ደንሳ ወደዚህ ያመጣልን ጌታ እናንተን ወደዚህ ምድር ያስረገጠ ጌታ ስሙ ለዘላለም የተባረከ ይሁን። እነሱ ወደዚህ እንዲመጡ የቅድመ አያቶቻችን አባቶቻችን ቆጮ እየተሸከሙ በባዶ እግሮቻቸው እየሄዱ ወንጌልን እየሰበኩ ዛሬ ብዙዎቻቸው ይሄ እያዩ ነው። እኛም ይሄን እያየን ነው። ክብሩን ጌታ ይውሰድ። በዚህ ነገር ላይ እግዚአብሔርን እጅግ አመሰግናለሁ። በአጠገባችን ያለው ወጣቶችና አባቶች እናቶች እህቶች ሁሉም ባለን በደረጃችን በጸሎትና በጉልበት እንደረዳ እንም ከነሱ ጋር ይሆናሉ ከናንተ ጋር ይሆናሉ። የተለያየ ቤተክርስቲያን ላይ በጌታ ቤት ይሆነም ጌታ ቤት ያሉትም መጥቶ ይጣቀም። ብዙ እኔ ቁጥሬ ማላቃቸው ምድሮች አለ እግዚአብሔር ከፍቶ ይሰጣልን። በዛ በዘመናት በፊት ያሉና ከዘመናት በኋላ እየተደረገ ለአገረ ህብዝ የተደረገ በሮች ብዙ አለ። ያ በር ላይ ተከፍቶ በውጭ ያሉት ወገኖቼ ለዚህ ቤተክርስቲያን የሚሆነውን ሊያዩ የሚያደርጉን ለማያት ያፍሱ ይሄ ቤተክርስቲያን ይሰራ። እኔም ጉልበት በጉልበቴ ልጆቼ እኔ ልጆችን አዝጄ ዛሬ ልጆችም እግዚአብሔር ቤት ነው ይሄን እንስራካል። እኔም ሆነ ልጆቼ በጉልበቴ ድንጋ ተሸክመን ይሄን ቤተክርስቲያን ለመስራት ፍቃደኛ ነኝ። ያገሬ ህብዝም ይሄን ይሰራል ብዬ አምናለሁ። ሄዋ ነው ያገሬ ሰው እግዚአብሔር አሁንም በሄዋነቱ ያጽድቃቸው። ጌታ ለኛ በመድራችን ላይ በዚህ ወራት ላይ ብዙ ሰይጣን ብዙ አዋጅን ሲያመጣ ያን አዋጅን ገልብጦ እዚህ ኮንፈረንስ ላይ እንዲካፈሉ ያደረገውን አምላኬ አመሰግናለሁ። ከምንም በላይ የሚያመሰግነው ያንዱም ደም ሳይፈስ ክፉ ነገር ሳይደርሰን ብዙ ልጆቻችን ይዘን አዋጅ ወጥተው ኑ ወጡ እንዲበሉ ካሜራ አበሉ ምናምን ተብሎ በተባለ አዋጅን በአዋጅ የሚገልብጥ አምላክ ያንን አዋጅ ገልብጦ ዛሬ ኮንፈረንስ ስለበቃልኝ ክብር ለእግዚአብሔር ይሁን። ፋይናንሳቸው ይባረክ። ይሄን ቦታ የሰጡ ሰዎች መነሱ መውጣት መግባታቸው የተባረከ ይሁን። ያው ይሄን سنመለከት ነህሚያ በወጣ ጊዜ የቀጠሩን ሊገነባ በወጣ ጊዜ ኑ እንስራ ብሎ ነው የወጣው እንጂ እሰራለሁ ብሎ አይደለም። እሱ ራዩን ከጌታ ተቀበለ ይዞ በወጣ ጊዜ ህዝቡን ሁሉ እግዚአብሔር ንጉሱን ጭምር አሳልፎ ሰጣ ነው ማለት። ዛሬም እኔ የማምነው እንደ አንድ አገልጋይ እግዚአብሔር በሐዋርያው በኩል የሰጣው ራይ የምደግፉ ብዙ ሰዎችን እንደሚያስነሳ አምናለሁ። ከዚህም ደግሞ የምለው እኔ ካለኝ ነገር አንጻር ጉልበቴን ወጣትነቴን ያለኝን ነገር ሁሉ ሰጥቼ ከምሰራው ሰዎች ኋላኛውን የሰውን ፊተኛውን ለመቀጠል ነው ውሳኔም ዝግጅትም ያለኝ። እና ይሄንን የምለው ኑ አብረን እንስራ የጌታን ቤት ትውልድን አብረን እንታደግ ነው ይመረ። ከዚህ ከሐዲያ ከከምባታ አከባቢ አብዞም ማለት ነው ብዙ ሰው ሴት ወንዱ ወደ ውጭ ሀገር አሉ። እና ይሄ በእራይ ተጻልዮላቸው
ተጸልዮላቸው በራእይ የወጡት ናቸው። ዝም ብሎ የቃል ክዳን ህዝብ ናቸው። ዝም ብሎ ተጎትቶ የወጡት አይደሉም። እነዚህ ወንዶች ወንድሞቻችን እህቶቻችን በውጭ አገር በዱባይ አገር በተለያየ ዓለማት አገር የሚገኙ በተወላጆች ይህንን ራእይ ይህንን ግንባታ አሁን እዚህ ጋር የሚገነባው ግንባታ እጅግ ሰፊ በጣም አቅምን የሚፈልግ ገንዘብን የሚፈልግ ሁሉ ነገር የሚሰራው በገንዘብ ነው። ያለ ገንዘብ አይሰራም። ሐዋርያው ራእይን ከጌታ ማምጣት ነው። አምጥቶ ለኛ ማካፈል ነው፣ መስጣት ነው። ይሄን ጌታ እንዲህ ብሎኛል ነው። ይሄንን ራእይ ደግሞ ማሳካት ከኛ ነው የሚሆነው፣ ከእግዚአብሔር በታች ከኛ ነው የሚሆነው። እግዚአብሔር ይረዳናል። ይህ የቃል ክዳን ህዝብ ነው። በአገር ውስጥም ያለው ከአገር ውስጥም የወጡ የቃል ክዳን ህዝብ እስከሆነን ድረስ ይህንን ራእይ ለማሳካት ሐዋርያ እስራኤል ያመጣውን ራእይ ለማሳካት ከጎኑ ብንሆን ደግሞ የመጣ ራእይ የሚጠቅመን ለህዝቡ የሚጠቅመን ለአገሩ የሚጠቅመን ለአካባቢያችን አብዞም ለከምባታ ለሀዲያ አካባቢ ላሉ ሰዎች በጣም ሞር የሚጠቅመን ራእይ ስለሆነ ይህንን ራእይ ለማሳካት ከጎኑ ብንሆን በተለያዩ ዓለማት በዓለማት አገር የሚኖሩ ወገኖች ሁሉ ይህንን ራእይ ቢደግፍ ቢሳካ ቢሰራ ልጆቻችን እውነት ነው እንደ ነዋሪ እንደ ሆሳና አካባቢ ነዋሪ አያለው በድንሬጅ ውስጥ የሚያድሩ ከ250 ልጆች በላይ አሉ። ያ በጥናት የተገኙ ልጆች ናቸው። በድንሬጅ ውስጥ ነው የሚያድሩት። እነዚህ ተሰብስቦ የሚማሩበት እድል ይፈጠራል። እኔ ለነዙ አባት ሆነዋለሁ፣ አባት ለሌላቸው አባት ሆነዋለሁ ብሎ ይሄንን ራእይ ይዞ ከመጡ እውነት ነው ነገሩን ለማጋነን አይደለም ከ250 በላይ ድንሬጅ ውስጥ የሚያድሩ ህፃናት አሉ። እነዛ ህፃናት ከዛ ወጥቶ እንደሰው መኖር የሚችሉበት ነገ ደግሞ ከነዛ ውስጥ አገር መሪዎች፣ የቤተ ክርስቲያን መሪዎች፣ ባለ ራእዮች፣ ነቢያቶች ሊወጡ የሚችሉ ስለሆኑ እነዛ እንዲሰበሰቡ ይሄንን የተጀመረውን ራእይ እንቀጥል እንስራ ነው የሚለው። አዎ እኔ በሶስት አይነት ነገር ነው የሰማሁት። ይሄን ፕሮጀክት ቤተ ክርስቲያንና ትምህርት ቤት ሆስፒታል መለስተኛ ይሁን የተኛ እንደሆነ ባላቅም እንደሚሰራ ተነግሮኛል፣ ሰምቻለሁ። ያ በመስማቴ በጣም ደስ ብሎኛል። ከሁሉም ነገር ይልቅ የእግዚአብሔር ቤቱ ቤተ መቅደሱ እዚህ በመሰራቱ በጣም ትልቅ ደስ የሚል ነገር ነው። ከሁሉም የሚበልጠው የእግዚአብሔር ነው፣ የእግዚአብሔር ስራ ነው። ያ በመከፈቱ በጣም ደስ ብሎኛል። ከዛ በመቀጠል ደግሞ ትምህርት ቤት በመከፈቱ ደግሞ ብዙ ለመንግስቲም ስርዓት የሆኑ ሰዎች ይሄ ብዙ ለአገር በእውቀትም የሚረዳውን ሰው ለማፍራት በጣም ጠቃሚ ነው። ይሄ ሆስፒታልም ይከፈታል ተባለው፣ እሱም በጣም በጣም የሚገርም ነው። እንደዚህ አይነት ሰው አይተንም አናቅም። በትክክልም ለኛ ዞን ለሀዲያ ዞን እግዚአብሔር የላከ ሰው መሆኑን በዚህ ማወቅ አለብን። ይሄም ደግሞ እንደዛ ብለን ዝም ብለን በመምጣቱ ደስ ብሎናል ማለትም ሳይሆን እኔ አሁን በበኩሌ በጉልበትም ይሁን ባለኝ አቅም በአጠቃላይ ነገር ማገዝ ነው የምፈልገው። ለምን ለራሳችን ነው ገብቷል። ቸርቹ እዚህ በመከፈቱ አንደኛ ፈውስ እናገኛለን፣ ከእግዚአብሔር ጋር ያለውን ግንኙነት ልናጠብቅ እንችላለን። ትምህርት ቤት በመከፈቱም ደግሞ እኛ ራሳችንን ምንማረው ልጆቻችን ነው የሚማረው፣ ብዙ ስርዓቶችን የሚያቅፍበት ነው። ጤናም እንደዛው ማለት ነው። ስለዚህ ለሌላ ሰውም ቢሆን ይሄ ልማት በመሰራቱ ላይ ያለውን እርዳታ በጉልበትም ይሁን በገንዘብ ባለው በእውቀትም ሁሉም ሰው ድጋፍ እንዲያደርግ ጥሪ አቀርባለሁ፣ እጠይቃለሁ። ከዛ በመቀጠል ደግሞ ይሄ ነገር ወደዚህ ወደ እኛ ዞን እንዲመጣ ላገዙን ለሀዲያ ዞን ለአስተዳደራችንም እና በመቀጠል ለሌሞ ወረዳ አስተዳደርም ትልቅ ምስጋና ላቀርብ ፈልጋለሁ። እንደዚህ አይነት ነገር ሊበረታታ የሚገባ ነገር ነው እላለሁ። ከጎናቸው ቆመን አንድ ላይ አቅማችን በፈቀደ መጠን በንረዳቸው ነገ ለኛ የሚጠቅም ነገር ስለሆነ
ይጠቅመናል ብዬ አስባለሁ። በዚህ አጋጣሚ በጣም ላመሰግናቸው ፈልጋለሁ የዚህን አካባቢ ወሜሪሞ ወረዳ አስተዳዳሪዎችንና እግዚአብሔር በረዳው መጠን አገልጋዩን ወደዚህ መጥቶ ይሄን ለመስራት በማሰቡ እግዚአብሔር ተባረከ ይሁን። ሌሎች ነገሮች ብዙ ነገሮችን በአንድ ቸርችን ብቻ መትከል ሳይሆን ብዙ ነገሮችን ለአካባቢው ሰው ጠቃሚ ሆኑ ነገሮችን በማድረጉ በጣም ደስታ ተሰምቶኛል እና የአካባቢው ሰው ደግሞ በቃ ተጠቃሚ መሆኑ መረዳት መቻል አለበት። ባለው ነገር በጉልበትም በገንዘብም በሐሳብም ልረዳው ይገባል ብዬ አስባለሁ እና እዚህ ጋር ይሄ እስኪያልቅ ድረስ እኛ የሆሳና ተወላጆችም ወጣቶችም በሐሳብም በምንም በሚደረገው በሰው በብዙ ነገር ያገዛል። ከእግዚአብሔር በታች ደግሞ እግዚአብሔር ይሄንን ራይ ከሰጠው እኛ ደግሞ ካጠገቡ ቆመን የሚያስፈልገው ነገር ማድረግ አለብን እና የሚፈልገው ነገር ሁሉ ከእግዚአብሔር በታች በቻለው አቅም እናግዛለን እንረዳዋለን ብያምናለሁ እና በዚህ አጋጣሚ ደግሞ በጣም እዚህ ጋር አሁን ኦሳና ላይ በጣም ማለት ስራ ራሱ ይሄ ነገር እንትን እስኪያልቅ ድረስ ስራው ተጀምሮ እስኪያልቅ ድረስ ለወጣቶቹም በጣም የስራ እድል እንደተከፈተ በዚህ አጋጣሚ እንትልል ወዳለሁ እና ደስ የሚል ነው። እግዚአብሔር እንግዲህ እንዳስጀመረው ያስጨርሰው። ሌሎች ከዚህ ጋር ኮምፔር ጋስናይ ማለት ማሳን ፈልገው በዚህ ቸርች ቦታ ላይ ብዙ ሰዎች ተነስተው የእግዚአብሔር ቤት ነው የሚሰራው። በሚሰራው ላይ እኔም ካንም ጨምር ሌላውም ያለውን ያቁምን ያረጋ ቸርቹ ተተክሎ ትልቅ ቦታ ትልቅ ህዝብ በዚህ በቃ በተብርታዎች ብዙዎች አሉ። በዛም አይነት ላይ መጥቶ እጅ ጭነው እንድትጸለዩ መስራት ደግሞ በገንዘብም በጉልበትም ሆነው እኔም አንድ ሆኜ ሌላውን ደግሞ መጥቶ እንዲሰራ ነው ይጋብዘው። እሬ የእግዚአብሔር ቸርች ነው የእግዚአብሔር ቤት ነው የሚሰራው። ሌላ ለግልና ለጥቅም ይደረግ አይደለም። ምድር ላይ ሰራው ሰማይ እስከሚያገኝ ድረስ እኔ ሞኜ ተነስቼ ሰራለሁ በጉልበትም በገንዘብ ሰራለሁ ነው ማለት። በጣም የሚገርም ነው። በነገራችን ላይ ማታ ከወጣችሁ በኋላ በዚህ ስፍራ ሊሰራ የነበረው ነገር በዚህ በፕሮጀክተር ሲያሳዩ ነበር። በተለይ የሆሳና ከተማ ሰዎች ባለሀብቶች የመንግስትም አካላት በሳውዝ አፍሪካ ያላችሁ የዚህ ሀገር ተወላጅ የሆናችሁ ሰዎች በአሜሪካ በካናዳ በአውስትራሊያ በተለያዩ አይነት ዓለማት ያላችሁ ሰዎች ከዚህ ከእግዚአብሔር ራእይ ጎን በመቆም ከእግዚአብሔር ሰው ጎን በመቆም ይሄንን ስራ በአስቸኳይ በፍጥነት ተጀምሮ በፍጥነት ማለቅ አለበት። ስራው በፍጥነት ተጀምሮ በፍጥነት ማል እንዲያልቅ የሚፈልግ ሰው እስቲ እግዚአብሔር ደግሞ ተአምራትን ያደርጋል። አሜን። ስለዚህ የዚህ ከተማም ባለሀብቶች የመንግስት አካላት በተለይ በሳውዝ አፍሪካ ዙሪያ ያላችሁ ሰዎች በዚህ ስፍራ ትምህርት ቤቶች አኪም ቤት ሆስፒታል ማለት ነው ብዙ አይነት ፕሮጀክት ነው ያለው ማለት ነው። በዚህ ራእይ ውስጥ በዚህ ስፍራ ሊገነባ ያለው ይሄ ለከተማይቱም አንድ የእድገት ደረጃ ነው ማለት ነው። ምክንያቱም እሱ እዚህ አገር መጥቶ በተከታታይ ፕሮግራም ሲጀምር ለከተማይቱም አንድ ትልቅ የገቢ ምንጭ በር ይከፈታል ማለት ነው። ክብር ለኢየሱስ ይሁን። ምክንያቱም ሰዎች ከተለያዩ አይነት ዓለማት የእግዚአብሔርን ጸጋ ለመካፈል ይመጣሉ። እነዚህ የሚመጡ ሰዎች በሙሉ አንድ ለከተማይቱ ትልቅ ገቢ ነው የሚሆነው ማለት ነው። ስለዚህ እዚህ ከተማ ባለሀብቶች ይሆናችሁ በጌታም ይሆናችሁ በጌታም አትሆኑ ከእግዚአብሔር ሥራ ግን ጎን ቆማችሁ ይሄ ሥራ በፍጥነት ተጀምሮ በፍጥነት ማለቅ አለበት። እግዚአብሔር እንደጀመረው ይጨርሳል የሚል ሰው አሜን ይበል እስቲ። እጆቻችሁን ወደ እግዚአብሔር ሰው ዘርጉ። ሁለት እጆቻችሁ የእግዚአብሔር ሰው በሉ እስቲ። ከጎንክ ነን በሉ እስቲ። ያስጀመረ እግዚአብሔር ራሱ ያስጨርሳል በሉት። እኛ ደግሞ ሥራው እስኪያልቅ ድረስ በሉት በገንዘባችን በጸሎታችን በጉልበታችን በምንችለው ሁሉ በሉስ ከጎን እንቆማለን በሉስ። እንኳን ደና መጣ ወደ አገራችን በሉትስ። የምትወዱት ለጌታ ክብር አጨብጭቡስ። ሃሌሉያ። ልጁን ከአባት በላይ የሚያውቅ የለም። ስለሱ አንድ ሚስጥር ልንገራችሁ። እሱን እዚህ ከተማ በደንብ አስራችሁ መያዝ ትፈልጋላችሁ? እዚህ ከተማ በተደጋጋሚ እየመጣ እንዲያገለግል ትፈልጋላችሁ? እሱ ምን ይፈልጋል መሰላችሁ? እሱ ፍቅር ነው የሚፈልገው። በፍቅር ደና አርጋችሁ አስራችሁ ያዙት።
አይ አልገባ እንት ማለት አጎኮ የኔ ወጭሞክ አይ ለቀቆ የኬኑ ካበየ ራሱ ኦንት ቢዌ ያማ አረክሉ አረክመን ፍሩቆይ አናዘናሙ ምክንያቱም እት በጠይን ሐሱሉ በጣም ጌጃ ኬኑ ደሞ ኦንት ቢ ወታከን ካይሲ ከቆክ በራሱ ከባ ካበዮ ወሙብር አይደለም ከፕሮጀክት ኤክ ሁሌ ካክ ሳውንድ ሲስተምን ከሳስ በካለም በሊን ፍሩቆ ራሱ ሩብ ወዮ መጨሰካ ካይስ ይከቆቴ ዋበት በጠመዋመን ዋበጥን ሁንዲም ከኢማሲሶክ መጨሰካ ና ከዚ ከተማ ይወላችሁ ከዚ በኋላ እዚ ምድር ላይ አመት ሳይሆን ናይት ክለብ ሳይሆን ክፋት ሳይሆን የተቀቡ የእግዚአብሔር ሰዎች ወደ ምድሪቱ ላይ እየገቡ ነው ያሉት ከምድሪቱ ላይ የዘመናት መርገም ይሰበራል ስለዚህ ከእግዚአብሔር ሰው ጎን ለመቆም ስንቶቻችሁ ቃል ተገባላችሁ አንግ ደናሚስ ሞይሴ ከባ አን ወይ የነዮ ከበየ ኡልሙክ ኪንዋ ዋዴናቴ ከእግዚአብሔር ሰው እስቲ ጎን ለመቆም የምታስቡ ሰዎች ሃሌሉያ አንድ ነገር ስሙ እሱ ብዙ ስራ አለበት ብዙ አላፊነት አለበት ምንም ከናንተ ፈልጎ የመጣው ነገር የለም ምንም ያነሰው ነገር የለም ምንም የጎደለው ነገር የለም እግዚአብሔር በሁሉ ነገር ባርኮታል ግን የተለያየ አይነት ዓለማት ሲፈልጉት ልቤ ወደዛ ይለኛል ብሎ ሲመጣ እኔ በጣም ነው ደስ ያለኝ ስለዚህ የእግዚአብሔር ነገር ደግሞ ሲመጣ በተከፈተ ልብና መንፈስ መቀበል የናንተ ድርሻ ነው የሚሆነው አሜን ስለዚህ ብዙ ባላብቶች አላችሁ ብዙ ገንዘብ ያላችሁ ሰዎች አላችሁ በዚህ ስፍራ ኤን አከባቢ ለዚህም ከተማ በረከት ነው ማለት ነው እዚህ ጋር ሆስፒታል ቢተከል እዚህ አከባቢ ሰዎች ደስ አይላችሁ ያ ትምርት ቤት ቢከፈት ወላጅ አልባ ህፃናት ብዙ አቅመ ደካማ የሆኑ ሰዎች አሉ ስለዚህ ሀደራችሁን እላችኋለሁ በዚህ ከተማ ያላችሁ በአለም ዙሪያ ያላችሁ ሰዎች በምትችሉት ነገር ሁሉ በሞያ ቢሆን በሐሳብ ቢሆን በጸሎት ቢሆን በጉልበት ቢሆን ስፔሻሊ የእግዚአብሔር ሥራ ደግሞ የሚሰራው በገንዘብ ነው በገንዘባችሁ ከእግዚአብሔር ሥራ ጎን መቆም አለባችሁ ትልቅ ትንሽ ማለት የለባችሁ ጥቂቷ የናንተ ነገር ትልቅ ሥራ መስራት ትችላለች እንግዲህ በአለም ዙሪያ በየትኛውም ቦታ ላይ ያላችሁ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አጋሮችና ቤተሰቦች ይህ ፕሮጀክት ከዳር እንዲደርስ የሁላችሁ ማስተዋጽኦ ያስፈልጋልና ይህን ራይ እንድትደግፉ በጌታ ፍቅር አደራ ማለት እንፈልጋለን የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን